እስቲ ላይፍ ብለዋል አመጣ ላይፍ ብለዋል እኮ እዚህ ጋር እየቆጠረ ሲጨርስ ተመልካቾቻችን አሁን የምንገኘው በመስቀል አደባባይ ወይም ደግሞ ኢድ አደባባይ አሊያም ደግሞ በአብዮት አደባባይ ላይ ነው የምንገኘው። እንግዲህ እንደምትመለከቱት ያለው ሁኔታ በዚህ መልኩ ነው እየተሰራ የሚገኘው። እንግዲህ በርካታ አስተባባሪዎችም ደግሞ በዚህ በኩልም እየተመለከትናቸው እንገኛለን። ቢላል ሳተላይት ቴሌቪዥን ደግሞ በቦታው ተገኝቶ በፌስቡክ ገጹ መረጃዎችን ወደ እናንተ የሚያደርስ ይሆናል ማለት ነው። አሁን እንግዲህ እንደምንመለከተው በርካታ ሃይላንዶችም ይታያሉ ለአፍጥር የተዘጋጁ ማለት ነው። እንግዲህ ያለውን ድባብ ይሄንን ይመስላል። ያሉትን ደግሞ ሌሎች አዳዲስ መረጃዎች ሲኖሩ ደግሞ ወደ እናንተ የምናደርስላችሁ ነው የሚሆነው። እንግዲህ እናንተም ደግሞ ሀሳብ አስተያየታችሁም ደግሞ በፌስቡክ ገጻችን እየገባችሁ ላይክ፣ ሼር እንዲሁም ደግሞ ኮሜንት እንድታደርጉልን ነው ባላስም የምንጠይቃችሁ። እንግዲህ ይህ የአፍጥር ስነ ስርዓት እንደሚታወቀው ሀላል ፕሮሞሽንንና እንዲሁም ደግሞ ነጃሺ በጎ አድራጎት ድርጅት በእሁድ ዕለት ግንቦት አንድ ማለት ነው ይህንን የኢድ ወይም ደግሞ የአፍጥር ስነ ስርዓት ለማካሄድ ጥረት ሲያደርጉ ቆይተው ተስተጓጉሏል። በብዙ ውጣ ውረዶችም ደግሞ ከስምምነት ላይ ተደርሶ በዚህ ሁኔታ በአብዮት አደባባይ አሊያም በመስቀል አደባባይ ተገኝተው እንግዲህ በዓሉን ወይም ደግሞ የአፍጥር ስነ ስርዓቱን ለማስከበር ወይም ደግሞ ለማስፈጠር ይህንን ስራም እያከናወኑ ይገኛሉ። ከፊት ለፊት የምትመለከቷቸው በነጃሺ በጎ አድራጎት ድርጅት እንዲሁም ደግሞ በሀላል ፕሮሞሽን ስር የሚሰሩ አስተባባሪ አካሎች ናቸው። እዚህ ጋር የምትመለከቷቸው እንግዲህ ብዙ በርካታ የሆኑ ባለስልጣናት እንዲሁም ደግሞ የሃይማኖት አባቶችም ይታደማሉ ተብሎ ነው የሚጠበቀው። ያለው ሁኔታ እንግዲህ ወደ እናንተ ደግሞ እየተከታተልን ደግሞ የምናደርሳችሁ ነው የሚሆነው። ደርበብ ሲል ተምር ጀምራ አይ ጀምሩ ገና ባስ አብረን ነው አይ
ተመልካቾቻችን ተመልሰን ደግሞ ተገናኝተናል። እዚህ ጋር የምትመለከቷቸው ቢላል ሳተላይት ቴሌቪዥን ቢኤስቲ የካሜራ ክሩ እንዲሁም ደግሞ እዛ ጋር የምትመለከቱት ጋዜጠኛ መሐመድ ሚፍታ ነው። እንግዲህ ይህንን ፕሮግራም ደግሞ እንደተጠናቀቀ ሙሉ ፕሮግራሙም ኤዲት ተደርጎ ወደ እናንተ የምናደርስ ይሆናል ማለት ነው። በምሽቱ ዜናችን እንዲሁም ደግሞ በልዩ ፕሮግራም ደግሞ ወደ እናንተ ተመልሰን የምናመጣላችሁ ይሆናል ማለት ነው። ይህንን ፕሮግራም እንግዲህ ያለው ሁኔታ ይህንን ይመስላል። አንዳንድ ነገሮች ደግሞ ሲኖሩ ዘወር ዘወር እያልን ወደ እናንተ የምናደርሳችሁ ይሆናል። እዚሁ አዲስ አበባ ሆናችሁ ደግሞ እኛን የምትከታተሉ ደግሞ የእኛን ፔጅ እየተከታተላችሁ የምትገኙት ቤተሰቦቻችንም ይህንን ታላቅ የኢፍጣር ፕሮግራም እንዳያመልጣችሁ እዚሁ ድረስ መጥታችሁ ደግሞ ማፍጠር እንደምትችሉም ከአስተባባሪ ኮሚቴዎችም ያገኘነው መረጃ ስላለ፣ ስለዚህ ማንም ስለማያስቸግራችሁ በቀጥታ እናንተም ለጸጥታ አካላትም ተባባሪ በመሆንም ራሳችሁን ተፈትሻችሁ መግባት የምትችሉ መሆኑን ነው መረጃው ወደ እናንተ ማድረስ የምንፈልገው። እዚህ ጋር የምትመለከቱት እንግዲህ ታላቁ የጎዳና ላይ ኢፍጣር በኢትዮጵያ የሚል ጽሑፍ ነው እየተመለከትን የምንገኘው። ይህ እንግዲህ ስቴጅ ነው። ያው በኋላ ታዋቂ ባለስልጣናት እንዲሁም ደግሞ የሃይማኖት አባቶች እንዲሁም ደግሞ ተጽዕኖ ፈጣሪ የሚባሉ ሰዎች ደግሞ እዚህ ጋር ሆነው ሀሳብ አስተያየታቸውን ደግሞ መልእክታቸው የሚያስተላልፉበት ይሆናል ማለት ነው። እንግዲህ በዚህኛው በኩል ደግሞ የምትመለከቱት የኢትዮጵያ ባንዲራም ይታያል። እንግዲህ ቀደም ሲልም ደግሞ በጠዋት ልዩ ፕሮግራማችን ላይ እንዲሁም አሁንም እየተላለፈ የሚገኘው የተጫነው አንድ በዩቲዩብ ፕሮግራም አለን። ይህንን ፕሮግራም ደግሞ ከአስተባባሪ ኮሚቴዎቹ መካከልም ደግሞ ሀሳብ አስተያየታቸው ለመጠየቅ ከስፍራው ተገኝተን ደግሞ ጥያቄን ጠይቀናቸው ነበረ። በዚህ ፕሮግራም ላይ የኢትዮጵያ ታላቁ ህዳሴ ግድብ ጉዳይ ይነሳል ተብሎ እንደሚጠበቅ ነው ከነሱ መረጃውን ያገኘ ነው። እንግዲህ እሱንን ድባብ ደግሞ ለማምጣት እንዲሁም ደግሞ ዓለሙም ወይም ደግሞ በመላው ዓለም የሚገኝ ማንኛውም ህብረተሰብ ደግሞ ይህንን እንዲያውቀው ኢትዮጵያም ደግሞ እንዲሁም ህዝበ ሙስሊሙም ለአባይ ጉዳይ የበኩሉን አሻራ እያሳደረ ወይም ደግሞ እያሳረፈ ይገኛል። በሌላ በኩል ደግሞ ያው ይሄ ግድብ እስከ መጨረሻው ደግሞ ይሄዳል፣ ማንም አያስቆም የሚሉ ደግሞ መልእክቶች ይተላለፋሉ ተብሎ ነው የተነገረው። ስለዚህ ለዛ ተጽዕኖ ለመፍጠርም ያክልም ባንዲራዎችም በተርታ ተሰልፈው ወይም ደግሞ ተሰቅለውም እየተመለከትናቸው እንገኛለን።
መሐመድ ማን ለምን ምክንያት ላይ ሰራ? ሰላዲ ሰላዲ ማንም አስተባባሪ እዚህ ጋር እንዳይቆም አንፈልግም። ወደዛ እዚህ ጋር ቪአይፒ እስኪ አንድ አኮርት እናወራል።